ይህ የጸሎት ኦፊሻል ዩቲዩብ ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። ላይክ እና ሰብስክራይብ በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ። ቅዱስ አባታችን የዘላለም አምላክ እግዚአብሔር ሆይ ዛሬም እስትንፋስ ተጨምሮልን ልናወራ ስለመጣን እግዚአብሔር ደስ እያለን እናመሰግናለን። አባቴ ዛሬም ከኛ ጋር ነህና እድሜን ስትጨምርልን በጤንነት ስትባርከን በዚህ ምድር እንድንኖር ደግሞ ድልን ስትሰጠን ወርና ሳምንቶችን አመታቶችን ስትጨምርልን አባ አንተ ፈቅደህ ነውና እናመሰግናለን። እግዚአብሔር ስለ ሁለንተናችን እናመሰግናለን። ጌታ ሆይ ያላየነው ነገ ያለፍነው ደግሞ ትላንታችን አሁን ደግሞ ያለንበት ህይወታችን ሁሉ በአንተ እጅ ስለተያዘ እግዚአብሔር እናመሰግናለን። ዛሬም ደግሞ አስቀድመህ ስለወደድከን የወደድከንን አንተን ደግሞ እየወደድን እንድንኖር አቅም እንድትሰጠን እግዚአብሔር ጸጋ እንድታበዛልን እግዚአብሔር እንጠይቀሃለን። እግዚአብሔር ሆይ እወድሃለሁ የማለት ድፍረትን አግኝተናል አባ። ነገር ግን ደግሞ በአንደበታችን ብቻ ሳይሆን በምግባራችንም እንደምንወድህ ልናሳይህ እንፈልጋለን። ደስ የምትሰኝበትን ያንን ኑሮ ልንኖርልህ እንፈልጋለን። ጌታ ሆይ ጸጋህን አብዛልን። እያንዳንዷን ውሎ ስንውል፣ ወጥተን ስንገባ፣ በጓደኞቻችን መካከል፣ ተማሪዎች ስንማር፣ ሰራተኞች ስንሰራ፣ እግዚአብሔር በተጨመረልን በዚህ ቀን ላይ እግዚአብሔር ሆይ አንተን ማሰብ እንድንችል አንተ ደስ የምትሰኝበትን ያንን ኑሮ መኖር እንድንችል አባት ሆይ የልብ ፈገግታ የሆነውን ኑሮ መኖር እንድንችል ለእያንዳንዳችን ጸጋህን አብዛልን። እግዚአብሔር አእምሯችን ጤንነት አግኝቶ ማሰብና ማገናዘብ ስንችል አንተን ማሰብ እንድንችል አንተ ደስ የምትሰኝበትን ማሰብ እንድንችል እግዚአብሔር ጸጋህን አብዛልን። አባታችን ሆይ ብዙዎች ሞልቶላቸው አንተ ስለሌላቸው ሲከስሩ አይተናል። እግዚአብሔር ሆይ ብዙዎች አገኘን ብለው ነገር ግን ያገኙት ነገር ከምድር ከፍ ያላለ ሆኖ ነፍሳቸው ስትራብ አይተናል። እግዚአብሔር ሆይ ብዙዎች እረብ ለሌለው ለዚህ ዓለም ነገር እግዚአብሔር ሆይ ሲጣደፉ ሲሯሯጡ አይተናል አባ። ነፍሳቸውን ሊያረኳት ላይታች ያሉት ሁሉ እግዚአብሔር ሆይ ካንተ ውጭ ስለሆኑ ከስረዋል አባ። የማታ ማታ መሽቶባቸው ወደኋላ ሲያዩ፣ የእድሜያቸው ማታ ላይ ደርሰው ወደኋላ ሲያዩ ጌታ ሆይ ተጸጽተው ያለፉ አሉ። እግዚአብሔር ነፍሳቸውን ከረሃቧ ሳያጠግቧት በከንቱ ሲለፉ ቆይተው የእድሜያቸው ማታ ላይ ጌታ ሆይ የተጸጸቱ ብዙዎች አሉ። ጌታ ሆይ እነዛን መኖር አንፈልግም አባ። እግዚአብሔር መጽሐፍ እንደሚል የቃለ ፍቺ ያበራል ሕፃናትንም አስተዋዮች ያደርጋል እንደሚል ዛሬም እኛ እግዚአብሔር ሆይ አስተዋዮች እንድንሆን ገብቶን አባ እውነቱ ገብቶን እግዚአብሔር እውነትና ሐሰቱን ለይተን አባ አስተውለን አንተ ደስ የምትሰኝበትን የህይወት መንገድ መጓዝ እንድንችል አሁንም ጸጋህን እንድታበዛልን በፊትህ ሆነን እንጠይቀሃለን። አባቶይ አካሄዳችንን እንደ ቃልህ እንድታቀና ኃጢአት እንዳይገዛን ጌታ ሆይ በምኞታቸው ከንቱ ጉዞ እግዚአብሔር ሆይ አንተን ከሚሸሹ ወገኖች እንዳንሆን አባ ነፍሳቸውን ለማርካት ብለው አንተ ጋር ከሚጣሉ ሰዎች ጋር እግዚአብሔር ሆይ ከነዛ መካከል እንዳንሆን አንተ ጸጋህን አብዛልን። መጽሐፍህ እንደሚል ከትእዛዝህ የተነሳ አስተዋልሁ፣ ስለዚህ የሐሰትን መንገድ ጠላሁ። ሕግህ ለእግሬ መብራት ነው፣ ለመንገዴም ብርሃን ነው እንደሚል ጌታ ሆይ ዛሬም ሕግህ እንዲመራን እግዚአብሔር ዕለት ዕለት እንደ ቃልህ የሆነ ህይወትን መኖር እንድንችል ጌታ ሆይ አይኖቻችን በሚያዩት ነገር ተታለው አንተ ባልፈለግከው ነገር እግዚአብሔር ሆይ እንዳንፈዝ እግዚአብሔር አንተ በማትፈልገው በዛ ቦታ እግዚአብሔር ትኩረታችን ተወስዶ እድሜያችን በከንቱ እንዳያልቅ እግዚአብሔር የማንጸጸትበትን ኑሮ እንድንኖር አባ ሁሉን ንቀን አንተን እንድንከተልህ ትኩረታችንን አንተ ላይ ብቻ አድርገን ማለፍ እንድንችል ዛሬም ማስተዋልን ስጠን ጌታ ሆይ አብልጠን እንድንወድህ ትላንትና ከምንፈልግህ በላይ አብልጠን እንድንፈልግህ ዕለት ዕለት በእያንዳንዱ የህይወት ምልልሳችን ውስጥ እግዚአብሔር አባ
አንተ እንደፈለከው እንደዛ እንድንኖርልህ ልባችን እግዚአብሔር በአለም እግዚአብሔር እንዳይሸፍትብን የቀናውን መንገድ አስተውለን እየለየን እግዚአብሔር መጓዝ እንድንችል ዘንድ መንፈስ ቅዱስ አንተ ምራን። ኃይልህ በድካማችን እግዚአብሔር እየተገለጠ ዛሬም ከጥንቱ የተሻለ አንተን የሚወድን ህይወት እንድንኖር እግዚአብሔር አብልጠህ ጸጋህን እንድታበዛልን እንለምንሃለን። አባቶ ሆይ መጽሐፍ እንደሚል ዳዊት በዘመኑ እግዚአብሔርን ፈቃድ አገልግሎ አለፈ እንደሚል ጌታ ሆይ ዛሬም እኛ ዕለት ዕለት ያንተ ስራ የሚበዛልን ሰዎች እንድንሆን አባ ዘመናችን በከንቱ እንዳያልቅ ዝም ብሎ የሚያልፍ ሰው እንዳንሆን ጌታ ሆይ አንተን መስለን በሰፈራችን እግዚአብሔር በሀገራችን በምድራችን በየገባንበት ቦታ ሁሉ ጌታ ሆይ አባ ዙሪያችን ካለው የዓለማዊ ነገር ይልቅ እግዚአብሔር አባ በክፉ ነገር ከተሞላው ምንም መልካምነትን እንዳንኖር ከሚጋብዘን ከዚህ ዓለም ተለይተን አባት ሆይ አንተን በሚመስል ህይወት ጌታ ሆይ አንተ ደስ እንደምትሰኝበት እንደዛ እንድንመላለስ እርዳን ጌታ ሆይ። የዚህ ዓለም ሲስተም እግዚአብሔር ሆይ እንዳመጣው አዲስ ነገር እንደዛ ሳይሆን አንተ ቃልህ እንደሚለው ያንተ ቃል እንዳዘዘን እንደዛ ጌታ ሆይ መመላለስ እንድንችል ያንተን ህግ መስማት እንድንችል ጌታ ሆይ ዓለም ከምትሰጠን በላይ አንተ የሰጠህንን ቅዱስ ቃልህን እግዚአብሔር እያነበብን በዛ መሰረት መኖር እንድንችል ጸጋህን አብዛልን እግዚአብሔር። ጸጋ ስለበዛልን ደግሞ እናመሰግንሃለን። ስለማያልቀው ምሕረትህ አሁንም ስለያዘን እጅ ስም ይባረክ። አባ ስለሰማህን ተባረክ። እንወድሃለን በጌታ በኢየሱስ ስም አሜን። ይህ የጸሎት ኦፊሻል ዩቲዩብ ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። ላይክ እና ሰብስክራይብ በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።